ኢትዮጵያ የራሷ የሆነ ብሔራዊ ጥቅሞች አሏት። አንደኛ በሀገሪቱ ሰላምና ደህንነት ማስጠበቅ ነው መጀመሪያ። ሁለተኛ ህብረ ብሔራዊ አንድነትን ማጠናከር ያስፈልጋል። የውጭ ኃይሎች የሀገራችን ጉዳይ ላይ ጠልቃ እንዳይገቡ መስራት አንድና ዋነኛው የኢትዮጵያ ሀገራዊ ጥቅም ነው ማለት ነው። ግብርናን ማሳለጥ የሚመግብህ ይቆጣጠርሃል ይባላል። በተለይ የሚመግብህ ሰው እንደፈለገ ሊቆጣጠር ይችላል። በምግብ ራስን መቻል የነፃነትን አንድ ምሰሶ ነው። ስለዚህ ያን ነገር ደግሞ ልናጠናክር ይገባል ማለት ነው። እስከ ዛሬ ድረስ በጣም ትልቅ ክብር የምናገኘው በጣም ትልቅ ታሪክ ያለን አንዱ አድዋ ነው። ብሔር ብሔረሰቦች ራሳቸው በራሳቸው ገነቡት፣ ራሳቸው በራሳቸው የተዋሃዱበት ወርቃማ ታሪክ ነው ያለ። ለሃይማኖትም፣ ለአኗኗርም፣ ለሀገራዊ ውርዴታም አድዋ የምናነሳበት አንድ ታሪክ አለ። ከአራቱም ማዕዘን በአጭር ጊዜ ተጠርተው እነዛን በአየርና በታንክ ሲያጉረመርሙ የነበሩትን አፈር ድሜ እንደበሉ ይሄ ለማንም ለምንም የሚካድ ሀቅ አይደለም። ትውልዱ ይሄን ነው ማወቅ ያለብህ። ኢትዮጵያ የምትባል አገር ማንም አይደፍራትም። ትላንትም አልተደፈረችም፣ ዛሬም አትደፈርም፣ ወደፊትም አትደፈርም። የኢትዮጵያ ህብረ ብሔራዊ ጥቅምን በሚያስከትል መልክ ጠንካራ ህብረ ብሔራዊ ለመገንባት ቢያንስ አድዋ በዓልን እንደ ትልቅ ጥቅም ነው ብዬ ይወስዳለሁ። የአድዋ ድል ታሪክ ቢያንስ ወጣት ትውልድ ላይ ቢሰራበት የሚል ሀሳብ አለኝ። የማይዳሰሱ ሼርድ ቫሊዩን ዴቨሎፕ ማድረግ ነው የሚጠየቀው እና አንዱ ይሄ የጋራ ማንነታችን ነው ብለን የምንወስድ ከሆነ ፓትሪዮቲዝም ብለን የምንወስደው የአድዋን ድልን እንደ አንድ አርበኝነት የምንወስደው ከሆነና ይሄ የጋራ የሀገራችን ህዝቦች የጋራ ማንነት ማድረግ የምንችል ከሆነ እንደ ሰላም ሚኒስትር እንደ ሀገር አንዱ ኔሽን ቢልዲንግን ማረጋገጥ ይቻላል ብዬ አስባለሁ። ዩኒቨርሲቲዎች በሚኖራቸው በሚፈጥሩት አመለካከት በሚፈጥሩት ቴክኖሎጂ በሚያሰራጩት ቴክኖሎጂ በጥራት ማለት ነው፣ ሰውም ጭምር ማለት ነው። የተጣመመ አመለካከት ያለው ዲግሪ ሰጥተን ወደ ህዝብ የምናቀላቅል ከሆነ እሱም አፍራሽ ነው የሚሆነውና ዓለም አቀፍ እይታ ያለው አገሩን የሚገነዘብ የራሱን ሚና ምን እንደሆነ ጄኔሬሽን መፍጠር አለብን። እዚህ የትምህርት የእኛ የትምህርት ጥራት አንዱ ናሽናል ኢንትረስት ብለን የምናስበው ዲሞክራሲ ነው። ስለዚህ ይሄ ዲሞክራቲክ አቲቲዩድ ያለው ተማሪ ማስመረቅ አለብን ማለት ነው። ስለዚህ ቴክኖሎጂን ጋር የተዋወቀ ቴክኖሎጂን የሚያውቅ አገርን የሚያውቅ ታሪኩንም የሚያውቅ ትውልድ መፍጠር ያስፈልጋል። እያንዳንዱ ሰው ደስቲኒውን ሼፕ የማድረግ አቅም አለው የራሱን እጣ ፈንታ ማለት ነው። አንደርማይን አንደር የሆነ ቦታ ላይ የሆነ ሰው ፓክ አድርጎ የሚልከው ኢትዮጵያ የለችም፣ እኔም አንተም አንቺም የሰላሙን ባለቤት ነን፣ የሀገርን ባለቤት ነን፣ ኢኳል ሪስፖንስብል ነን። የሰላም ጉዳይ ግን ቤዚካሊ በሁላችን ማይንድ ላይ መሆኑ ማወቅ ያስፈልጋል። የጤና ጉዳይ፣ የትምህርት ቤት ጉዳይ፣ የሰላምና ጸጥታ ጉዳይ፣ የግብርና ጉዳይ፣ የስራ እድል ጉዳይ፣ ሁሉም ቦታ ላይ ሁሉ ነገር ካልሰራ ሁሉም የሰላም ችግር ይሆናል ማለት ነው። ስለዚህ በአንድ ሚኒስትሪ ሳይሆን የሁላችንም ከፍተኛ ትምህርት ተቋማት መምህሩ፣ የሀገር ሽማግሌው፣ የሃይማኖት አባቱ እያንዳንዱ ሚና አለው። መተማመንና መከባበር መሰረት ያደረገ ሀገራዊ መንግስት ግንባታ እንደሚያስፈልግ እናምናለን። በጣም መከባበር አለብን። ኢትዮጵያ በጣም ብዙሃነት ሀገር ናት። ይህን ነገሮቻችን የሚገልጹ ሴቶች መገንባት አለባቸው። ይህን ብዙነታችን የሚገልጹ የጋራ ሲምቦሎች መገንባት አለባቸው። የአድዋ ድል ውስጡ በርካታ ሴቶችን ይዟል። አንደኛ የአንድነት፣ የጀግንነት፣ የጽናት እሴቶቹን በውስጡ ይዟል። ይህ ድል የኢትዮጵያ ድል ብቻ አልነበረም፣ አይደለም፣ የመላው የአፍሪካ የመላው የጥቁር ህዝቦች ድል ተደርጎ ነው የሚወሰደው። የውጭ ጠላትን ወረራውን እንዳሸነፍ ነው። አሁን ደግሞ ሌላ በርካታ ስጋቶች አሉብን። አንደኛው ድህነት መዋጋት ነው። ባለው ነባራዊ ሁኔታ ውስጥ ታግሎ የተፈጠረው ዓለም አቀፋዊ ውስጣዊ ጫናም ካለ ያንን የማይበገር ሪዚሊየንት ሆኖ ይህንን ችግር በመቋቋም መሄድ ያስፈልጋል።